እንዴት ነው አገሬ ወሎ ገራገሩ የሚመጀኑበት አድባሩ ደብሩ ከቅቤው ከማሩ ከሸቱ ቀምሼ ናፍቆቱ ብሶብኝ ሲያክንፈኛ መሼ ከቅቤው ከማሩ ከሸቱ ቀምሼ ናፍቆቱ ዞሮብኝ ሲያክንፈኛ በሼ የፍቅር እንጎቻ አጀብ ነው የሚቋደሱብሽ አጀብ ነው የሁሉ እኩል አገር ዋሆዬ የውበት አዳራሽ አጀብ ነው። ተነሽ መናት፣ ተነሽ ተነሽ። ነጋ እኮ ነጋ። ግራበኝ እኮ ዜና፣ ተነሽ። ምን ሆነሻል? ተነሽ ተነሽ መናት፣ ተነሽ። ቁርስ ቁርስ። እንዴ እንዴት እንደራበኝ። ቆይ እንዴ ወ መጀመሪያ ጫማ ልየው። አንተ ትላንትና ጀምረሽ አየሽው አየሽው እንዴ? አሁን ምን ይሆናል ብለሽ ነው? ምን ሊተክርልሽ ነው አሁን ድግምሽ የምታዩ? ውድክ እንዴዋ የራሴ ጫማ እኮ ነው። በያ ላይ ደግሞ ባሽን የሆነ ጫማ ነው። ድግሽ አሁን ቁርሱን እባክሽ እባክሽ። እንዴ ቆይ እንዴ ቆይ እንዴ ቆይ አረ ምንድን ነው እንዴ የሚያመናጅርሽ አንቺ? አረ እባክሽ አትመናጀሪ፣ እባክሽ እባክሽ። በሰላምሽ ነው ወይ ያንቀዠቀዠሽ? ወይ ትሰበር ያለሽ ወይ ትሞቻለሽ። አለ ሀገር የሰው ሰበርክ እንዴ ወይ? ልሰበር? በአዲሱ ጫማ ከሆነ ልሰበርክ እንዴ ወይ? በይ ደግ አንቺ ተሰበሪ፣ ለእኔ ግን ቁርሱን አምጭልኝ። ምን እያደረግሽ ነው? እንዴ ዋግሬን እየታጠብኩኝ አልኩኝ። ተመቸ ወዲህ። አሁን ወንዝ ሄደሽ እግር መንገድሽን የማትታጠቢ ሴትዮ ዛሬ ምን ተገኘና ነው? እንዴ ደግሞ እንዴት ነው የምትገምተኝ? ታይኔ የመሰለ አዲስ ጫማ ገዝተህልኝ እግሬን ሳልታጠብ ሳልቀበለ ብሽ ሂጅ ራሳያቸው ነው እንዴ? ምን ልትሆኝ? እንዴ ደግሞ ተኛ ገንድ ያኮ እንዲህ ያለ ጫማ ተለብሶ አይታወቅም። ስለይ ለብሽ ትንሽ ዞር ዞር ብዬ መጣለሁ። እኔ እነግርሻለሁ ሴትዮ፣ እኔ ዞር ዞር ብዬ መጣለሁ። ይሄን ቤት በደንብ አድርገሽ ጠብቂ። ይች እንዲያው ፋራ ናትበሉኝ፣ ዛሬ ናትበሉኝ፣ ነገ ጊዜው መቼ ገፋል መሄድ ለፈለገ መንገዱ ነው እንጂ ለይ ነው እንጂ ለይ ከቀኑ ቀልቤስ ደጇ ቀርቷል ታባይ ማጸኑ ነጭ ጤፍ ይበቅላል ጎጃም ላይ እንዲ አንቺ አላማ ላይ እሸት ነው ከሰው እስከ አፈሩ ጎጃም ገራገሩ እናይ ሰውነቴ ናይ ናይ ሰውነቴ እናይ ሰውነቴ ናይ ናይ ሰውነቴ በፍቅርሽ ተረታውን አልቻለም ጉልበቴ በመንገዱ ነቪል ያው አንገትሽን በድሪ በማተብ ያጌጠ ገላሽን እልፎች አደነቁ ጸዳል ውበትሽን ናትበሉኝ ዛሬ ናትበሉኝ ነገ ጊዜው መቼ ገፋል መሄድ ለፈለገ
መንገዱ ነው እንጂ ለይ ነው እንጂ ለይ ከቀኑ ቀልቤስ ደጇ ቀርቷል ታባይ ማጸኑ ነጭ ጤፍ ይበቅላል ጎጃም ላይ እንዲ አንቺ አላማ ላይ እሸት ነው ከሰው እስከ አፈሩ ጎጃም ገራገሩ እናይ ሰውነቴ ናይ ናይ ሰውነቴ እናይ ሰውነቴ ናይ ናይ ሰውነቴ በፍቅርሽ ተረታውን አልቻለም ጉልበቴ በመንገዱ ነቢል ያው አንገትሽን በድሪ በማተብ ሲደወይ ወዴት እየርሽ ነው እናቴ ወይ ጥላይዋ ዛሬ እኮ ተኛ ቤት ብቅ ሳትል ስትል ጊዜ እኔ እኮ ልፈልግ መጥቼ ኧረ እኔ ፈላጊ እንዲሁ እንኳን ፈለግሽኝ እናቴ ወይ ጥላይዋ ስትቀርብኝ ጊዜ እኮ እኔ ፈለግኩት እኔ ፈላጊ እንዲሁ ለምን ፈለገሽ ነው ግን እናቴ ወይ ኧረ ጥላይዋ ለምን ዝም ብዬ እኮ ነው እንዲሁ ስትቀርብኝ ጊዜ እንዲሁ እኔም እኮ ስፈልግሽ ነበር ይባልኩት ኧረ ምን ፈልግኝ ጥላይዋ ለምን እንዲህ ነበረ ሲሬ ደግሞ ምን ሆነሻል ዛሬ ደግሞ ያላመልሽ ተራገጥሽሳ ኧረ እናቴ ወይ አዲስ ጀመረው እንዴ አዎ ራሳየኝ ማዚህ ነው ወይ እስቲ እስቲ ክርክ እስቲ አዲስ ጀመረ እኔ መቆጨ ብለን እንደየው ዜና ይሁን እኔ እስቲ ያሳይ ቆንጆ እኮ ናት ቆንጆ ናት ዜና ይወይ ኧረ ቆንጆ ነው ኧረ ክርክ ጥላዬ እንደሱ አይታየኝም ደግሞ ጥንካሬው ጥላዬ እኮ ነው ዜና ይወይ ጥላዬ ገነጥለው ነው እንዴ ስማ ጥላዬ እንዲህ እየተደረገ ነው የሚታየው በቃ እንዲህ ነው የሚታየው ደግ በል ይህ ማንገስቶልሽ ነው ግን ዜና ይወይ ስቶሊፕ ታይ ትናንት ሀታማ ሂደን ይሄንን ገዛልኝ እንደገና ጋበዘኝ እሬው ክፉ ምን አለልኝ እስቢ ገዛልኝ ጥላዬ አንተ አሁን ትልቅ ሰው ነገ ረጀፍክ እንዲህ ያለ ጫማ ይገዛል ምን ችግር አለው እንዲህ ቻለች ይገዛልኝ ጥላዬ ዋው አንደኛ ይሄ የሴት ጫማ ነው ወግጅ ዲሞ ጫማ የሴት ወንድ የሚባል ነገር አለው እንዴ ቆንጆ ነው ጥላዬ ዋው ልሞክር ልሞክር አይደል እንዴው እንዴ ተፋጠን ልናድር ነው እንዴ እንዴ እቃውን ሰጥረሽ እንተኛይ እንዴ ወይ እነዚህ አይጦች እኮ ይሄን ሁለት ቀን ሰዓት አርጓቸዋል እንዴ ታሳተም ወሃን ቢያረጋቸው የበሉትን በልተው ይሄዳሉ እንዴ ደሞ ያሳስበኝ እሱ አይደል እንዴ ታማቸው ወዲ እንዴ ወይ ቆይ ጫማዬን ቢበሉብኝስ አረጋኝ እንዴው ይሄ ጫማ ቅጡን አጣሳንቺ እንዴ ምን ነው ቅጡን አሳጣሽው እንዴዋ እህ ደሞ እዩ በትራስ ያርገው ባድር ይጨራመትብኛል እንዴ ተንተርሾ ባድር ይሄስ ላይ ያስቀምጠው ታያ ክንዲ ክንዲ ወይ በቃ ተዚ ጋር ይቀመጣል እንዴ ከሱ ጋር ያድራል ዜኔ መቼም እዚህ አጠገብ ይተኛል ትኛል ይለም አይደል አው ክንዲ ዋንተ ባንድ ጎን ተሆናል ይሄ ደም እንዴስ ባንድ ጎን አረ ባክሽ እንዴ የትም እግርሽን ስታቀጥኝ ስታቀረኝ ውለሽ ይሄ ጫማ እዚህ አጠገብ ሊተኛ ለምን ተበለክሽ እዚህ አልጋ ስራ አታደርጊው እንዴ
ሁ ለምን ተፈልክሽ እዛው ጅባይ ጎትተልሽ? ምን ምን አገበኝ ጅባይ ጎትተልሽ? አዎ ለምን አይጎትተልሽ? እንዴ በማይመጣበት አትምጣ፣ በጫማዬ በኩል አትምጣ፣ አንገቴን ነው የምሰጠው ለጫማ። ስለይ ታይ ላይ ያድራል ያድራል በቃ። እንዴ ኧረ ጉድ እንዴ ሰበ ገዛችሁ መከራ ይገዛል። ኧረ እባክሽ እባክሽ ልጅ ከፍ አንቺ እዚህ ጫማሽን ተፈትከያለሽ እንዴ? እንዴ? ናይ ቁርሴን አቅርብልኝ። ከክንዴ ወይ እንትን ጫማን ኮሉ ይገታ በኋላ ሰራላለሁ ብዬ እኮ አልሰራሁም እኮ። እንዴ? እኔ እየራብኝ አንቺ እዚህ ጫማሽን ተፈትከያለሽ? ምን ነው የጫማ ቀጣጣሳ? አንቺ አንታ እቺ እንዴው እቺ እንዴ? ክዬ ክንዴ ጣልከው እኮ ጫማዬን። እና ቢጣልስ? እንዴው ቆይ ምን ምን ልትይኝ? ቆይ ማን ነው እንዴ? እኔ ባ ነግሬሻለሁ። ዛሬ ያስ ምንድን ነው የምትጠልቀኝ? መጀመሪያ ለምን እንጣልከው? ታይ ግድ የለኝ አንቺ ሴትዮ ታይ። እንዴ ነው አገሬ ወሎ ገራገሩ የሚመጀኑበት አድባሩ ደብሩ ከቅቤው ከማሩ ከሸቱ ቀምሼ ናፍቆቱ ብሶብኝ ሲያክንፈኛ መሼ ከቅቤው ከማሩ ከሸቱ ቀምሼ ናፍቆቱ ዞሮብኝ ሲያክንፈኛ በሼ።